ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ በጣም ምርጥ የሆነ ነገር ነው ማሳያችሁ። ቴሌግራም ቻናላችሁ ወይም ግሩፓችሁን በመጠቀም እንዴት በቀላሉ ገንዘብ ሜክ ማድረግ እንደምትችሉ ነው ማሳያችሁ። በተለይ ደግሞ ቴሌግራም ላይ ወይም ግሩፓችሁ ላይ ወይም ቻናላችሁ ላይ ብዙ ተከታይ ያላችሁ ሰዎች ያንን በመጠቀም ብቻ ገንዘብ ሜክ ማድረግ ትችላላችሁ። ብዙ ቪዲዮዎች ተሰርተው አላየሁም በዚህ ላይ። ስለዚህ ይሄንን ሼር ላደርጋችሁ ነው የመጣሁት። ግን ቪዲዮን ከመጀመራችን በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንደውም ቪዲዮን ከወደዳችሁት ደግሞ ላይክ በማድረግ ፍቅራችሁን ግለጹልን። አሁን ወደ ቪዲዮ ያለሁት ጉግል ክሮም ላይ ነው። በስልካችሁ የምትጠቀሙ ሰዎች ጉግል ክሮማችሁ እዚህ ጋር ሶስቷን ነጠብጣብ በመንካት ዲስክቶፕ ሳይት ላይ አድርጋችሁ ልክ እኔ እንደማደርገው ስቴፕ ባይ ስቴፕ እየተከተላችሁ ማስተካከል ትችላላችሁ። እዚህ ጋር ሰርች ኢንጂኑ ጋር telegad.io ብላችሁ ትጽፋላችሁ። telegad.io ብላችሁ ትጽፋላችሁ። እዚህ ጋር መጀመሪያ ላይ የሚመጣላችሁ ነው። እሱን አንድ ጊዜ ክሊክ ታደርጉታላችሁ። ይሄንን ይመስላል ዌብሳይቱ። ይሄንን ይመስላል። አሁን የምናደርገው ሳይን አፕ ነው የምናደርገው። እዚህ ጋር እንደምታዩት ከ125,000 ሰዎች በላይ ሬጂስተር አድርገዋል ማለት ነው። እዚህ ዌብሳይት ላይ ወደ 3537 ቬሪፋይድ የሆኑ ቻናሎች አሉ። እንደምታዩት አሁን ላይ ኦንላይን ያሉ ራሱ ቻናሎች አሉ፣ ዩዘሮች አሉ። እዚህ ጋር እንደምታዩዋቸው እዚህ ጋር ሳይን አፕ የምትለዋን በተን ጊዜ ክሊክ እናረጋታለን። እንደዚህ አይነት ፔጅ ነው የሚመጣላችሁ። ሳይን አፕ የምትለውን በተን ስትጫኑ አድቨርታይዘር ናችሁ ወይስ ቻናል ኦነር ናችሁ ብሎ ይጠይቃችኋል። እናንተ አድቨርታይዘር ከሆናችሁ ማስታወቂያ ማስነገር ወይ ማሰራት የምትፈልጉ ሰዎች ከሆናችሁ እዚህ ጋር መታችሁ አድቨርታይዘር ሚለውን ነው ሳይን አፕ የምታረጉት። እኔ ግን ቻናል ኦነር ስለሆንኩኝ ቻናል ኦነር ሚለውን እዚህ ጋር አንድ ጊዜ ክሊክ አደርገዋለሁ። ከዛ ኢሜል አድሬሴን እና ከታች ደግሞ ቴሌግራም ዩዘር ኔማችሁን ወይም ፎን ነምበር ይለኛል። እሱን እናስገባና ክሬት አን አካውንት እንለዋለን። ይሄንን ይመስላል ሆም ፔጁ። አሁን ሳይን አፕ አድርጌያለሁ። እዚህ ጋር እንደምታዩት ምንም አይነት ገንዘብ አልሰራውም። ስለዚህ እዚህ ጋር $0 ነው የሚለው። አሁን እዚህ ጋር ያያችኋለሁ ማለት ነው፣ ሌሎች ሰዎች እንዴት እየሰሩ እንደሆነ ማለት ነው። እዚህ ጋር እንደምታዩቸው በጣም ብዙ ቻናሎችና ግሩፖች አሉ። እዚህ ዌብሳይት ላይ ሬጂስተር አድርገው ገንዘብ እየሰሩ ያሉ እንደምታዩቸው ኔትፍሊክስ፣ የተለያዩ በጣም ትላልቅ የሆኑ ቻናሎች አሉ። ለምሳሌ እዚህ ጋር ኔትፍሊክስ ቻናል ነው፣ ወደ 516,000 ፎሎወር አለው ማለት ነው። ስለዚህ በአንድ ማስታወቂያ በ24 ሰዓት ውስጥ 1/24 ይላል እዚህ ጋር። በ24 ሰዓት ውስጥ አንድ ማስታወቂያ ለማስተዋወቅ በዛ ቻናል ላይ ማለት ነው፣ ቴሌግራም ቻናሉ ላይ ማስታወቂያ ለመልቀቅ የሚያስከፍለው እዚህ ጋር እንደምታዩት $48 ነው ማለት ነው። በ24 ሰዓት ማለት ነው በአንድ ማስታወቂያ። እዚህ ጋር እንደምታዩት ነው። አድቨርታይዘር ከሆናችሁ እዚህ ጋር መጣችሁ ለምሳሌ ኔትፍሊክስ ላይ አንድ ማስታወቂያ ማሰራት ወይ ደግሞ ማስነገር የምትፈልጉ ከሆነ እዚህ ጋር መጣችሁ ነው። እዚህ ጋር ለአንድ ቀን ነው እንዲታይ የፈለጋችሁት ለሁለት ቀን ነው የሚለውን እዚህ ጋር ሁለት ማስታወቂያ በ48 ሰዓት ይላል። 3 ማስታወቂያ ከሆነ 72 ሰዓት ማለት ነው፣ 3 ቀን ማለት ነው። እዚህ ጋር ነው የምትመርጡት ቀኑን። አሁን እዚህ ጋር ብሩ እየጨመረ ይመጣል እንደምታዩት። በቀን $48 ነው የሚያስከፍለው ማለት ነው። ለ3 ቀን ደግሞ ሲሆን $72 ይላል። አንድ ማስታወቂያ ነው። እዚህ ጋር ኳንቲቲውን በየቀኑ አንዳንድ ማስታወቂያ ነው የሚያሳይላችሁ ወይ ሁለት ማስታወቂያ የሚለውን እዚህ ጋር ቁጥሩን እንደዛ ነው የሚመርጡት ማለት ነው፣ አድቨርታይዘር ከሆናችሁ ማለት ነው። እንደምታዩቸው በጣም ብዙ ስካይ ስፖርት በጣም ትልልቅ ቻናሎች አሉበት። የሀገር ውስጥም ቻናሎች ይኖራሉ ብዬ ተስፋ አረጋለሁ። ብዙም ሰው ይሄንን ዌብሳይት እየተጠቀመው አይደለም። የተወሰኑ ቪዲዮዎች ናቸው ያየኋቸው። ለዛም ነው ለእናንተ ለመስራት የፈለኩት ማለት ነው። በጣም ብዙ
ቻናሎች አሉ። በጣም ትልልቅ ገንዘብ የግድ መሆን የለበትም። እኔ ያሳየኋችሁ የተወሰኑትን ነው። ከ3535 በላይ ቬሪፋይድ የሆኑ ቻናሎች አሉ ማለት ነው። እኛም የቴሌግራም ቻናል ካለን እንዴት እዚህ ላይ አድ ማድረግ እንደምንችል ነው ማሳያችሁ። እዚህ ጋር ፕሮፋይላችን ላይ እንገባና ማይ ቻናል ሴንድ ቻት ሚለውን ክሊክ እናደርጋለን። እንደምታዩት ነው እዚህ ጋር ቬሪፋይ አድርጌው ብሎኛል። ቬሪፋይ አድርጌው ተመልሰን እንገናኛለን። አሁን እንደምታዩት ጂሜል ላይ ነኝ ያለሁት። እዚህ ጋር ኮንፈርም አድርጌው ሚል ሜሴጅ መጥቶልኛል ማለት ነው። እንደምታዩት ነው እዚህ ጋር የላከልኝን ሊንክ ክሊክ አድርገዋለሁ። ወደ ዌብሳይቱ መልሶ አምጥቶኛል ማለት ነው። እኔ አዲስ ስለሆነ ክሬት ያደረኩትኝ ወይም ሳይን አፕ ያደረኩትኝ ምንም አይነት አድ ያደረኩት ቻናል የለም። ስለዚህ እዚች ጋር አድ ቻናል የምትለውን አንድ ጊዜ ክሊክ እናረጋታለን። አድ ቻናል ስንለው እዚህ ጋር አባውት ቻናል ሚል ነገር አምጥቶልናል። እዚህ ጋር ስለ ቻናላችን ነው። እዚህ ጋር ቻናል የቻናላችንን ኢሜጅ ወይ ደግሞ ፕሮፋይል ፒክቸሩ ቻናላችን ላይ አፕሎድ ያደረግነውን ፕሮፋይል ፒክቸር አምጥተን እዚህ ጋር እናስቀምጣለን። ቻናል ሊንካችንን ከታች እናስቀምጣለን። እንደገና የቻናላችንን ታይትሉን አምጥተን እዚህ ጋር ኮፒ እናደርጋለን ማለት ነው። ለዚህ አሁን ወደ ቴሌግራም እንሄድና አንታዩት እኔ ቴሌግራም ቻናል አለኝ 259 ሰብስክራይበር ያለው የተለያዩ ነገሮችን የምሸጥበት ቻናል አለኝ። እሱን እስኪ ወደዛ አዲስ አድርገው አሳያችኋለሁ። ይሄ ነው ፕሮፋይል ፒክቸሬ። እሱን ዳውንሎድ አድርገውና ዳውንሎድ አድርጌዋለሁ። ስለዚህ አፕሎድ አደርገዋለሁ ማለት ነው። እዚህ ጋር ሴቭ ያደረኩትን ኢሜጅ መርጥና አስገባዋለሁ ማለት ነው። እዚህ ጋር ደግሞ የቻናላችንን ስም ወይም ደግሞ ሊንኳን ኮፒ አድርገን እናመጣታለን ማለት ነው። እዚህ ጋር ገባና እቺኛዋን ሊንክ ኮፒ አድርጌ ወስዳታለሁ። ከዛ እዚህ ጋር አምጥቼ ፔስት ለዋለሁ። በመቀጠል የቻናላችሁን የሰጣችሁትን ታይትሉን ወይም ስሙን አምጥታችሁ እዚህ ጋር ኮፒ ታረጋላችሁ ማለት ነው። እንደምታዩት ይሄ ነው የኔ የቻናሌ ስም ማሂ ኳሊቲ ውመንስ ኤንድ ኪድስ ቦንዳ ይላል። በዛውም እየገባችሁ ሰብስክራይብ እያደረጋችሁ በዛውም የምትፈልጉት እቃ ካለ መግዛት ትችላላችሁ ማለት ነው። ያው ስራ መሰራበት ቻናል ነው። ይህንን ይመስላል የቻናሌ ስም። በመቀጠል እዚህ እታች ጋር አድ እያደረግሽ ያለሽው ቻናል ነው ወይ ደግሞ ግሩፕ ነው እያለ ነው እየጠየቀኝ ያለው። እኔ ቻናል ስለሆነ አድ እያደረኩኝ ያለሁትኝ ቻናል ሚለውን ክሊክ አደርጋለሁ። እናንተ ግሩፕ ከሆነ አድ እያደረጋችሁ ግሩፕም አለኝ እሱንም አድ እያደረኩኝ ያሳያችኋለሁ። እዚህ ጋር ቻናል ሚለውን እመርጣለሁ። ከዛ ቻናል ቶፒክ ይለናል። እዚህ ጋር የፈለጋችሁትን መምረጥ ትችላላችሁ። እኔ የምሸጠው የተለያዩ ልብሶችን ነው። ስለዚህ እዚህ ጋር ቢዩቲ ሚለውን እመርጣለሁ። ላንጉጅ ትመርጣላችሁ እዚህ ጋር የፈለጋችሁትን አማርኛ፣ እንግሊዘኛ ቢሆን ጥሩ ነው። ከዛ እዚህ ጋር የቻናላችሁን ዲስክሪፕሽን ኮፒ አድርጋችሁ አምጥታችሁ እዚህ ጋር ፔስት ትሉታላችሁ ማለት ነው። አሁንም ወደ ቻናሌ መለስና እዚህ ጋር ዲስክሪፕሽን አለ እሱን
ኮፒ አደርገዋለሁ። እዛ ወስደን ፔስት እንለዋለን። በሚገባ ኮፒ አድርጌዋለሁ ማለት ነው። እንደምታዩት ዲስክሪፕሽኑ በአማርኛም በእንግሊዘኛም ቢሆን አሪፍ ነው። ሌሎች አድቨርታይዘሮች መጥተው እናንተ ቻናል ላይ እንዲያስተዋውቁ ማለት ነው። አሁን ግን ለእናንተ ለማሳየት ያክል ስለሆነ እንደዚህ ነው የምታስገቡት ማለት ነው። በመቀጠል እዚህ ጋር ከፈለጋችሁ ይሄን ያክል ሴት ይሄን ያክል ወንድ ምናምን የሚለውን እናንተ ሴክስ ሬሽዮን ማስተካከል ትችላላችሁ። ወደ ዋናው ቦታ ላይ ደርሰናል። እዚህ ጋር እናንተ የምታስከፍሉት ኮስት ምን ያህል ነው? እዚህ ጋር በ24 ሰዓት በ48 ሰዓት ይላል። እናንተ ናችሁ የምትሞሉት። ስለዚህ ሚኒመሙ $1 ነው ማለት ነው። $1 በታች መሙላት አትችሉም። ስለዚህ በትንሹ ብትጀምሩ አሪፍ ነው። እኔ $1 እለዋለሁ። ለአንድ ቀን ለሁለት ቀን $2 እለዋለሁ። ለሁለት ቀን $2፣ ለሶስት ቀን $3፣ $4 እንደዚህ እያላችሁ ማለት ነው መሙላት ትችላላችሁ። ለሳምንት ደግሞ $7 እዚህ ጋር እያላችሁ ፕራይሳችሁን ማስተካከል ትችላላችሁ ማለት ነው። እና በዚህ አይነት መንገድ ካስተካከላችሁ በኋላ ዋጋችሁን ዲስካውንት የምታደርጉ ከሆነ 20% ዲስካውንት ታደርጋላችሁ ማለት ነው ስራውን ስታገኙ። ከዛ እዚህ ጋር ሶርስ ኦፍ ዩር ሰብስክራይበር ነው የሚለኝ። ሰብስክራይበራችሁን ከየት ነው የምታገኙአቸው ነው የሚለው። እዚህ ጋር እንደምታዩት ከፌስቡክ፣ ከዩቲዩብ፣ ከቲክቶክ እያላችሁ መጻፍ ትችላላችሁ። እዚህ ጋር እንደጻፈው እኔ የማገኛቸው አብዛኞቹ ከፌስቡክ ላይ ነው እና ከቲክቶክ ላይ ነው። ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ከዛው ከቴሌግራም እንደዚህ ብላችሁ ትሞላላችሁ። በመጨረስ እጂን ማርክ ማድረግ እንዳትረሱ። እዚህ ጋር ክሊክ አድርጉና አድ ቻናል እንለዋለን ማለት ነው። ለዚህ እንደምታዩት ነው እኔም እዚህ ጋር የራሴን የሆነ ቻናል አድ አድርግ ያለው ማለት ነው እዚህ ጋር። ስለዚህ ማስታወቂያ ማሰራት የሚፈልጉ ሰዎች ሲመጡ ያው እኔ ለሳምፕል ነው ያሳየዋችሁ፣ ግን ብዙ ሰብስክራይበር እና ብዙ ሜምበር ያላችሁ ሰዎች ግን አይ ሆፕ በጣም እንደሚጠቅማችሁ ማለት ነው። በዚህ አይነት መንገድ ነው ቻናል ነው አዳርግ ያሳየዋችሁ። ግሩፕን በተመሳሳይ ነው። በዚህ አይነት መንገድ ትክክለኛውን ኢንፎርሜሽን ከቴሌግራማችሁ ጋር ተመሳሳይ የሆነውን ኢንፎርሜሽን ሞልታችሁ አድ ማድረግ ትችላላችሁ። በዛም ገንዘብ ሜክ ማድረግ ትችላላችሁ ማለት ነው። ብዙ አድቨርታይዘሮች ወደዚህ ዌብሳይት በመግባት ማስታወቂያቸውን ማስነገር ስለሚፈልጉ ገንዘብ በዚህ አይነት መንገድ መስራት ትችላላችሁ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በድጋሚ ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ። እንዲሁም ለሌሎች ሰዎች እንዲደርስ ላይክ፣ ሼር አድርጉልን። በሌላ ቪዲዮ እስከምንገናኝ ባይ።